በዛሬው ቪዲዮ ምርጥ 5 በሚሊዮን የታዩልኝ ስዕሎችን አሳያችኋለሁ። እንዲሁም ስንት ብር አገኘው ከናሰራራቸው እነግራችኋለሁ። ለሳሎች የሚሆን መጨረሻ ላይ አሪፍ ምክር ይኖረኛል። አብራችሁ ይሆናል። ይህ ቪዲዮ አምስተኛ ላይ ያረኩበት ምክንያት ከዚህ በላይ በሚሊዮን የታየልኝ ቪዲዮ አለ። ነገር ግን ይህንኛው ቪዲዮ ምን መሰላችሁ? አዲስ ስታይል የሞከርኩበት የአሰሳል ስልት የሞከርኩበት እና የሆነ ደስ የሚል ነገር እንደሚሰጥ ያየሁበት ስል ስለሆነ ነው። ይሄ በቲክቶክ ከአንድ ሚሊዮን በላይ ታይቷል። ማለትም በመጀመሪያው 400 ምናምን ሺህ ታይቷል። አሁን ላይ ደግሞ ድጋሚ ለቅቄው ራሱ ከ500 ምናምን ሺህ በላይ ነው የታየ። እንዲሁም ዩቲዩብ ላይ እንትን ኮፒራይት ምናምን ብሎም ቢሆን በሺዎች ታይቷል። ፌስቡክ ላይም እንደዛው ታይቷል። ኮፒራይት ያው ሳውንድ ምናምን ስለሚያዝ ማለት ነው። እና ይሮፍናል አምስተኛ ላይ አድርጌላቸዋለሁ። አሰራሩ እንደምታየው በቀለም ምናምን ነው። ኩታውን መጨረሻ ላይ አጥቢዋለሁ። ማዘናት የምታጥበው ምናምን እያሉኝ ነበረ። ወደ አራተኛ ስንሄድ አራተኛ ላይ ይህን ቪዲዮ አድርጌያለሁ። ብዙ አየሁን የሳቅሁበት ነው። ይህ ቪዲዮ ደግሞ አራተኛ ላይ ያረኩበት ምክንያት እንዴት መሰላችሁ? ዩቲዩብ ላይ ሾርት ቪዲዮ ቫይራል አይወጣምልኝም ነበር እና እንደሚወጣ ያየሁበት ስለሆነ ይህን ቪዲዮ አራተኛ ላይ አድርጌያለሁ። ለዛም የወደድኩት ስንት ታይቷል መሰላችሁ? ዩቲዩብ ላይ ብቻ ከ800 ሺህ በላይ ታይቷል። ቲክቶክ ላይ እንደዚሁ በዚሁ ልክ የሚሆን ታይቷል። ድጋሚ ሁለቴ ምናምን የለቀቁ ሁለቴም ለቅቄው በጣም ታይቷል። ከፍተኛ ቪው ነበረው። ፌስቡክም ላይ ታይቷል። እንደዚህ ሶስት ሚዲያ ምነግራችሁ ለምን መሰላችሁ? ሳሊ ምናምን ስትሆኑ በአንድ ሚዲያ ብቻ የምትለቁ ከሆናችሁ አይታይም በብዛት። ምን ማለት ፈልጌ ነው? በአንድ ሚዲያ ብቻ እየለቀቃችሁ ከሆነ አንዱ ላይ ብቻ ነው ተስፋ የምታደርጉ። ቀልድ ምናምን ካልሆነ ግን አንድ እንትን ላይ ብቻ ተስፋ ማድረግ፣ አንድ ሚዲያ ላይ ብቻ ተስፋ ማድረግ በጣም ነው እንትን የሚለው ሞራላችሁ ነው የሚነቀው። እና እንደ ሶስት ምናምን ሚዲያ ከፍታችሁ ብትጠቀሙ ጥሩ ነው። እንዲሁም እኔ ኢንስታግራም አካውንት አለኝ፣ እዚህ ጋር ብታዩት ኢንስታግራም ላይ ገብታችሁ ማዋራት ምናምን ትችላላችሁ። ወደ ሶስተኛው ስንሄድ ሶስተኛ ላይ ይህን ያደረኩበት ምክንያት ምን መሰላችሁ? ፌስቡክ ላይ በጣም ከፍተኛ ቪው ያለው ይሄ ነው ስል፣ ቲክቶክ ላይ ደግሞ ማለት ነው ለሁለት ዓመት ያክል በ2000 ፎሎወር ነበር የምንቀሳቀሰው። ግን ይህንን ቪዲዮ ከለቀቅኩ በኋላ በመቶ ሺዎች ምናምን መታየት ጀመረ። 200 ምናምን ሺህ የታየልኝ ይሄ ነበር እና በመቶ ሺዎች መታየት ጀመረልኝ። እና በጣም የምወደው ስራዬ ነው። የምወደው ብቻ ሳይሆን በጣም ያለፋኝም ስራዬ ይሄ ነው ለምትሉ እውነት ነው። እዚጋ እግሬ ሁላ ሞኝ ነበር በጣም ለምትሉ፣ በእግሬ አስሬ ምናምን እንትን እያልኩ ስለ ካሜራ ማኗ ማዘርናት እና ደከመኝ እያለች ቁጭ እያለች ነው የቀረጸች። እና ሌላው የጨረስኩት ወደ ማታ ምናምን ጠዋት ጀምሬ፣ ምክንያቱም መሀል ላይ ማዘር ገበያ ያለብኝ ምናምን አቋርጣ ሄደች እና መጨረሻ ላይ ምናምን የጨረስኩት ይገርማቸዋል። ምንም በቃ ቪዩ አልታይልኝ ብሎ ምናምን የነበረ ጊዜ ነው እና ይህንኛው ይህን ጊዜ የባለ እግዚአብሔር ቀን ላይ ነበር እና ይህን ያለፍቼማ ባለ እግዚአብሔር እንትን ትልልኛለህ ምናምን ብዬ ነበር እንትን ያልኩት እና እንትን አላለም መሰለህ ከፍተኛ ቪዩ ምናምን ሲያስቆጥር በጣም ደስ አለኝ። እና ጠይቄው ነው በነገራችን ላይ ባለ እግዚአብሔር ጠይቄው የሚያሳጣኝ ነገር የለም ለማለት ፈልጌ። ወደ ሁለተኛው ስንሄድ ይህ ስራ ቁጥር ሁለት ላይ ያረኩበት ምክንያት ቲክቶክ ላይ በጣም ከፍተኛ ቪው ከ2.7 ሚሊዮን በላይ እይታ የታየ ሲሆን ድጋሚ ራሱ በዚህ ሳምንት ለቅቄው 500 ምናምን ሺህ በላይ ታይቶልኛል። እና ይህንን ስራ ወዷለሁ፣ እሱም እንትን ብሎልኛል። እና ሌላው ደግሞ ሁለተኛ ላይ በጣም የምወድበት ምክንያት ይህንን ስዕልና የሀጫሉ ሁንዴሳን ስዕል እንደመጣው አዲስ አበባ ሰው ገዝቶኛል፣ እንዲሁም የቤት ኪራይ ምናምን ችሎልኛል። እና በጣም ነው ወደ ስዕል ነገራችን። አንደኛ ያላረኩት የሆነ ምክንያት ስላለኝ ነው እንጂ አንደኛ ላይ ማድረግ የምፈልገው ይሄን ነው። በሁሉም ሶሻል ሚዲያዎች ላይ ከፍተኛ ቪዲዮ አለ ስዕል። ቴዲ አፍሮን ሰው ስለሚወደው መሰለኝ እንደገና እኔ ወደ ለዛ ነው የሳልኩት። ስንት ብር እንደሰራው ነግራችኋለሁ ብያችሁ ነበረ። በነገራችን ላይ ዩቲዩብ ላይ ነው እንጂ ብር የሚሰራው ቲክቶክ ምናምን ላይ በኢትዮጵያ አይሰራም። ይህንን አውቅ መጀመሪያ የሚሰራው ያው እንትን ላይቭ ምናምን ስትገቡ ነው። ዩቲዩብ ላይ ግን እያንዳንዶች ሾርት ቪዲዮዎች ቢሆን ቪዩ እንትን ተቀብዬባቸዋለሁ።
ገንዘብ በየማሩ የሰራው ላስገባላችሁ ሱል ያዘንክትን ምን ደስ የደስታን ባህ ነው ያለ በጣም ደስ ብሎኝ እግዚአብሔር ቢያስፋሉ ግን ምን መስራት ዩቲዩብ ላይ ረጅም ቪዲዮ ካርድ ሆነ ብር አታገኙበት ብር አታገኙበት ስለዚህ የሾርት ቪዲዮ የተቆረጠ የታሰበለት ገንዘብ በጣም ዝቅተኛ ነው በጣም በሚባል ደረጃ ማለት ነው እና ከጎን አረግላችኋለሁ ቪዲዮ ኤዲት ላይ ስንት ስንት ብር እንዳስገቡ በዩቲዩብ ማለት ነው ስንት ስንት ብር እንትን እንዳለ መሀል ላይ ምናምን ፓስፖርት አላስገባበት ብዬ ዩቲዩብ ዝም ብሎ ቪው ይቆጥራል እንጂ ገንዘቡን አግዶብኝ ነበር እና ብዙም አልሰራሁም ከነዚህ ስራዎች ውስጥ ከፍተኛ ብር ያስገባል ለማንኛውም ይሄ ነው የቴሪ ያፈሩ ያው ስለሸጥኩት እንትኑንም ጨምሬ በጣም ባሪፍ ዋጋ ላይ ተሸጠል የገዛኝ ሰውዬ ማለት ነው እና ቪዲዮን እያየሁ ከሆነ እንደውም አመሰግነዋለሁ እቤት ተከራይቼ እንዲመራክል አንደኛ ላይ ወዳደረኩት ቪዲዮ ስንገባ ኤልኛው ቪዲዮ እንዴት እንደሰራሁት መጀመሪያ ልንገራችሁ የሰራሁት ከማዘር ጋርና ማዘርን የሳምኩበት ቪዲዮ ነው ይህን ቪዲዮ ለምን አንደኛ ላይ ያደረከው ካልክ ማዘርን ስለመወዳት ብቻ አይደለም ቪዲዮ ለመጀመሪያ ጊዜ በቪዲዮ ደረጃ ነው እንጂ ዝም ብዬ ኖርማል ሞክር ነበር ይሄንን አስተሳሰብ ግን በቪዲዮ ደረጃ የሞከርኩት ለመጀመሪያ ጊዜ ቪዲዮ ካሜራ ብቻ የሞከርኩት ይሄንን አስተሳሰብ በማዘር ነው እና ቪዲዮውን ተሳክቷል የሚገርም ቪው በሚሊየን 1.5 ሚሊየን ታይቷል ያ ከቴዲ አፍሮ ቪው ያንሳል ግን አንደኛ ላይ ያረኩበት ምክንያት የመጀመሪያ የሞከርኩት ነው እንዲሁም የእናቴ ቪዲዮ ነው ብዙ ሰዎች በነገራችን ላይ እናቴ ያለበት ቪዲዮ ከሆነ በጣም ሲበዛ ነው የሚወዱት ያ ሁሉም እናስላለው መሰለኝ እና እሷም የምትወዳጅ ስለሆነች ኮከብ አሪፍ እዚህ ቪዲዮ እንደውም ብዙ ሰዎች ተበሳጭተውብኛል ለምን ይህን ያህል ሰዓት አቆምካት ማዘርን እያሉ ተበሳጭተውብኛል በመሀል ግን ቁጭ ቁጭ ብላ ነበረ እና ቪዲዮ ላይ የሆነ ከትከት አሏ ለምን መሰላችሁ ቁጭ ያለችበት እና ስራዋን አስቆምከኝ ብላ ሄደችበት ስራዋ ቡና እያፈላች ነበር ከአንድ እስከ አምስት ያደረግኳቸው ቪዲዮዎች እነዚህ ነበሩ ግን የሆነ ነገር እነግራችኋለሁ ብያችሁ ነበረ እንዲሁም ያንን ከመንገሬ በፊት የሆነ ቲፕ ቪዲዮ አለ ሀይሌ ማለት ነው ሀይሌን የሳልኩበትን ቪዲዮ ገና ደረጃ አልሰጠሁትም ግን በጣም የወደድኩት ቪዲዮ ነው ለምን እንደወደድኩት ልንገራችሁ አዲስ ስታይል የሞከርኩበት ቪዲዮ ነው እና ብዙዎችም ወደውታል ይህን ስታይልም የሆነ ደስም ይላል በቃ ለማንኛውም ኮሜንት ጻፉልኝ ይህንን ስል ለሀይሌ ልስተው ስጠውና ብሎክ ስራ አይደለም እንትሉ ከሆነ ሂጄ ሰጠዋለሁ እስኪ ሀሳባችሁን ኮሜንት ላይ ጻፉልኝ ብዙ ሰው ከጻፈልኝ ይሄንን አደርጋለሁ እንዲሁም አሁን ላይ በመጨረሻ ደረጃ የምነግራችሁ ነገር አለ ብዬ ነበረ ለሰዓሊዎች እንዲሁም ለሌሎችም ሰዎች ይጠቅማል ይሄንን የምነግራችሁ ነገር አሁን ላይ አለማችን ወደ ሶሻል ሚዲያ ስለ አንድ የመሆን ደረጃ ላይ ናለች ማለትም በሶሻል ሚዲያ ሁሉ ነገር ቢዝነስ እየተካሄደ ያለው እና ሳሊም ሆናችሁ ሙዚቀኛም ሆናችሁ በሶሻል ሚዲያ ተፍተፍ ብትሉ አሪፍ ነው ብዬ አስባለሁ ሳሊ ሆናችሁ እንደ ሌሎቹ ላይ ይታይ ይችላል አሁን ኮሜዲ ወይም ድራማ ምናምን እንደሚሰሩ ላይ ይታይ ይችላል ቪውም ዝቅተኛ ሊሆን ይችላል ግን ከታገሳችሁና ልፋታችሁን በዛው ልክ እየጨመራችሁት ከሄዳችሁ ከፍተኛ ቪው ታገኛላችሁ ቪው ታመጣላችሁ ቢዝነሱን ከሌሎች ሁሉ የተሻለ ቢዝነስ ትሰራላችሁ ለምን ብትሉ አሁን ላይ ደህና ብራልኝ እያልኩ አይደለም ይሰራበታል እያልኩ ነው ገና እኔ ተማሪ ነኝ በነገራችን ላይ የዩኒቨርሲቲ ተማሪ ነኝ እና ገና ትምህርቴን ጨርሼ ነው በእንትኑ ቀጥታ ልገባበት ያስብ ግን አሁን ላይም እየሰራሁበት ነው ከተማሪ አንጻር አሪፍ እየሰራሁበት ለምትሉ ትእዛዛትን እየተቀበሉ እየሳልኩ ነው እንደነዚህ አሁን ለምሳሌ እዚህ ጋ ባሉት ስራዎች ማየት ትችላላችሁ ደህና ገንዘብም እያገኘሁበት ነው አዲስ አበባ ላይ ቤት ተከራይቼ ምናምን እየኖርኩበት ነው ለምትሉ የክፍለ ሀገር ልጅ ሆናችሁ አዲስ አበባ ላይ አዲስ ህይወት ለመታችሁ እንትን ስትሉ በጣም ከባድ ነው ለምትሉ እኔ አሁን ማዘር ቤት የኖርኩ ልጅ መጥቼ እየገዛው ነው የምበላ ቤት ኪራይ ከፍዬ ነው ምናምን ብላችሁ ስታስቡት አዲስ አበባ ላይ በጣም ከባድ ነው ግን ይህንን ያስቻለ ምንድን ነው ብትሉ ስል ነው በቃ እና ስል አይጠቅምም የሚሉ ብዙ ሰዎች ስላሉ ይህንን እየተናገርኩ ያላችሁ ስለ ሳሎች የምነግራችሁ ነገር አለ ያልኳችሁ ይህንን ነው ስል በጣም ይጠቅማል የእውነት ይጠቅማል ሲበዛ ከማንንም በላይ ነው የሚጠቅመው ከየትኛው
ግን ከተጠቀማችሁበት አሁን ላይ ሶሻል ሚዲያ ላይ መስራት ያለባችሁ ሰዎች መንደር ላይ ያላችሁ ሰዎች ወይም ደግሞ ሰፈር ውስጥ ምናምን የሚገርም ችሎታ ይዛችሁ ቁጭ አላችኋላችሁ ወይም ደግሞ ወደ ሌላ ስራ ይገባችኋላችሁ ትኩረት ሰጣችሁ ሶሻል ሚዲያ ላይ በስዕሉ ደረጃ ብትሰሩበት አሪፍ ነው። አሪፍ ቢዝነስም ትሰሩበት አላችሁ። ይህን ለማለት ነው የምፈልገው። ለሌሎችም ይጠቅማል ብዬ አስባለሁ ይሄ ሀሳብ። እስካሁን ስለተከታተላችሁ በትዕግስት ማለት ስለተከታተላችሁ እግዚአብሔር ያክብርልኝ፣ አመሰግናለሁ። ሰብስክራይብ ማድረግ እና ስረሳ በሌሎች ሶሻል ሚዲያዎችን በእነዚህ በምታያቸው ፎሎ አርጉኝ። አመሰግናለሁ። ቻው።